Abonnement Cave, il y avait beaucoup de paroisses, de domiciles de savoir. Toujours à tout cas de nous, on a fait, il y avait beaucoup de zones à ce moment-là. Toujours à tout à peu près, il y avait beaucoup de temps, quelques fois. Toujours docteur Moulika Nathana, il y a un peu de temps, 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 il y a un peu de temps. Toujours à tout, docteur Anne Gagrin, Kassaw, il y a Debre Tabor University President, የተከበራችሁ እንግዶች፣ የተከበራችሁ የሃይማኖት አባቶች፣ ክቡራትና ክቡራን፣ የደብረ ታቦር ዩኒቨርሲቲ ከፍተኛ አመራር አካላትና የዩኒቨርሲቲው ማህበረሰብ፣ ክቡራትና ክቡራን፣ የደብረ ታቦር ከተማና አካባቢው ነዋሪዎች፣ የተከበራችሁ ጥሪ ያደረጋችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለዛሬው ዕለት በዚች ታሪካዊ ከተማ ተገኝቼ ይህንን ገናና በዓል ደብረ ታቦርን በደብረ ታቦር ከእናንተ ጋር ለመታደምና መልእክት ለማስተላለፍ በመካከላችሁ በመገኘቴ የተሰማኝን ክብርና ኩራት እየገለጽኩ እንኳን ለዚህ ታላቅ በዓል አደረሰን አደረሳችሁ በማለት በራሴና በባልና ትምህርት ሚኒስቴር ስም የተሰማኝን ልባዊ ደስታ ልገልጽላችሁ እወዳለሁ። በዓሉ በዚህ መልኩ በአማረና በተዋበ መልኩ እንዲከበር አስፈላጊውን ዝግጅት በማድረግ ኃላፊነታችሁን ለተወጣችሁና አሁንም ድረስ እውነቱ በደመቀ ሁኔታ እንዲከበር እየተጋችሁ ለምትገኙ አካላት በሙሉ ላበረከታችሁ ከፍተኛ አስተዋጽኦ ያለኝን ምስጋና በአክብሮት ላቀርብላችሁ እፈልጋለሁ። በተለይም የደብረ ታቦር በዓል ከደብረ ታቦር ከተማ ጋር በማስተሳሰር ለሰራችሁት በደብረ ታቦር ዩኒቨርሲቲና ለዋልታ ቴሌቪዥን ምስጋናዬ ላቅ ያለ ነው። ክቡራትና ክቡራን፣ ከአባቶቻችን ትምህርት የምንረዳው ቀኑ የጌታችን የመድኃኒታችን ኢየሱስ ክርስቶስ ታቦር ተብሎ በሚጠራ ተራራ በኦሪት ዘመን ፊትህን አሳየኝ ብሎ የለመነውን እስራኤልን ባህር ከፍሎ ጠላት ገድሎ መና አውርዶ ደመና ጋርዶ የመራቸው ሙሴ ከሙታን አስነስቶ ስለ ክብሩ የቀደመውንና ሰማይን ለቁሞ እሳት አዝንቦ እስራኤልን የቀጣውን ኤልያስንም ከብሔረ ሕያዋን አምጥቶ ክብሩን ያሳየበትና ከጌታ ደቀ መዛሙርት ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስ ከዘመነ ሐዲስ ኪዳን በአንድነት የተገኙት የብሉይ ነቢያትና የሐዲስ ሐዋርያት በአንድነት በአንድ ቦታና ጊዜ የተያዩበት ጌታም ብርሃነ መለኮቱን ለእነዚህ ለቅዱሳን የገለጸበት ታላቅ ቀን እንደሆነ እናውቃለን። በዚህም የሰማያዊ መንግሥት ነቢያትና ሐዋርያት ደናግልና ሕጋውያን አንድ ሆነው እንደሚወርሷት ለማሳየት ሲሆን በጥቅሉ የኅብረትና የአንድነት የፍቅርና የደስታ ብርሃን መገለጫ የሆነ በዓል ነው። ጌታ የትናንት ሰዎች የዛሬ ሰዎች ብሎ ሳይነጣጥል ሁሉንም አንድ ላይ ደምሮ የፍቅር ብርሃን ያሳየበት ታላቅ ዕለት ነው። ይህ ሁኔታ ዛሬ ለምንገኝ ሰዎች ታላቅ ትምህርት የሚሰጥ ይመስለኛል። የትናንት የዛሬ የሞተ ያለ እያልን እርስ በርሳችን ከመገፋፋት ይልቅ በአንድነት በፍቅር በጋራ በመሆን ወደ ከፍታው መጓዝና መድረስ መልካም እንደሆነ በተጨባጭ የምንማርበት የሃይማኖታዊ በዓል ነው። እድሜ ዘመናችን አልፎ ከዚህ ዓለም በሞት ሳንወሰድ በፊት ፍቅርን፣ መተሳሰብን፣ መከባበርንና መረዳዳትን እንደ ባህል ወስደን ብናጎለብተው ለሀገራችን ነፃ ዕጣ ፈንታ የሚበጅ እንደሆነ ይሰማኛልና በዓሉ ከዚህ አንጻር ብንመለከተው የሚመጥን ይመስለኛል። የዚች ከተማ ስያሜም ከዚሁ ሃይማኖታዊ ትውፊት ጋር ተሳስሮ የተፈጠረ እንደሚሆን ይሰማኛል። በሀገራችን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ይህ ታላቅ በዓል ከጌታችን ዘጠኝ አበይት በዓላት አንዱ ሆኖ የሚከበር እንደሆነ ይታወቃል። አበው እንዳስተማሩ በዓሉ ጥንታዊና ምስጢራዊ ከመሆኑ የተነሳ በሀገራችን የተለያዩ ክፍሎች የተለያዩ ባህላዊ ያከባል።
ስርዓት ይዞ ይከበራል። በአብዛኛው ክብረ በዓሉ በባህላዊ መልኩ በሚያከብሩት ወገኖች ዘንድ ቡሄ እየተባለ ይጠራል። ቡሄ ማለት ገላጣ፣ ጠጉር አልባ፣ ባሃ ማለት እንደሆነ አባቶች ያስረዳሉ። በሀገራችን የክረምቱ ጫና ተወግዶ የብርሃን ወገርታ መታየት የሚጀምረው በዚሁ በዓል አካባቢ ስለሆነ ቡሄ ያሉት ለዚህ ሳይሆን እንደማይቀር ይነገራል። በሀገራችን ልዩ ልዩ ቦታዎች ይህ በዓል ከመድረሱ በፊት ቀደም ብሎ ታዳጊ ህጻናት፣ በተለይም ወንዶች ጅራፍ ሲገምሉ ሲያጮፉ ይሰነብታሉ። በዚህም አሸንድዬ፣ ሻገኝ፣ ሶለል በዓል የሴቶች የልጃገረዶች የነጻነት ቀን ሆኖ እንደሚቆጠር ሁሉ ቡሄ ደግሞ የታዳጊ ወጣት ወንዶች የደስታ በዓል ሆኖ እናገኘዋለን። ስለዚህ ወንዶች እንኳን ለቡሄ በዓል አደረሳችሁ። እኛም ደግሞ በ16 ትልናላችሁ። እኔም ባደግኩበት በዚሁ አካባቢ ይህ በዓል ባህላዊ መልኩን ይዞ ሲከበር እንደተመለከትኩት በዚያው በእናቶች በኩልም ዳቦ መጋገር የበዓሉ አንድ አካል በመሆኑ ለዚህ በዓል የሚሆን ዳቦ ለመጋገር ስንዴውን ሲያጥሩ ሲፈግሩ ይሰነብታሉ። በዓሉ ሲደርስም የሰፈር ህጻናት፣ በተለይም ወንዶች በየቤቱ እየዞሩ ቡሄ ቡሄ እያሉ ይጨፍራሉ። ቡሄ ካለ የለም ክረምት፣ ዶሮ ከጮኸ የለም እያሉ በዓሉ የብርሃን መምጫ ምልክት ተደርጎ እንደሚወሰድ ያሳያሉ። በዚህ ወቅት ቡሄ ያሉት ዳቦ ነው ይባላል። በንጹህ ልቡናና በፍጹም ፍቅር አንዱን ከአንዱ ሳይለዩ በአንድነት ሰፈር ሳይመርጡ የቡሄ ድምፆቻቸውን ያሰማሉ። በዚህ ጊዜ እናቶች ካዘጋጁት ሙሉ ዳቦ ሳይቆረስ ማለት ነው፣ ያለ ማዳላት ለሁሉም እያነሱ ይሰጣሉ። ልጆችም የዛሬ ዓመት ያልበሰልን እያሉና ዳቧቸውን እየገመጡ ጅራፍ እያስጮሁ በደስታ ሲበልቁ ይውላሉ። የጅራፉ ጭነት በደብረ ታቦር የተሰማውን የመለኮት ድምፅ፣ በተለይም ሐዋርያቱን በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሳል ይባላል። በአንዳንድ ቦታዎችም ልጆች ችቦ ያበራሉ። ይኸውም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ እንደሆነ ይነገራል። በዚህ ቀን የተጋገረ ዳቦ በቤት ውስጥ ለሚገኙ ልጆች፣ ለክርስትና ልጆች፣ ለጡት ልጆች፣ ለአማች፣ ለምራት፣ የቅርብ እውቂያ ላለውን ሁሉ የቡሄ ዳቦ ይሰጣል። በአብነት ትምህርት ቤት የሚገኙ ተማሪዎችም በዓሉ ከመድረሱ በፊት ስለ ደብረ ታቦር እያሉ እህሉን፣ የሾውን፣ ብቅሉን ይለምናሉ። ህዝቡም በዓሉን ስለሚያውቅ ያለ ንፍገት ይሰጣቸዋል። የደብረ ታቦር ዕለት ጠላውን ጠምቀው፣ ቆሎውን ቆርተው፣ ዳቦውን ጋግረው ወደ ቤተ ክርስቲያን ሊያስቀድሱ ለሚመጡት ምዕመናን ሁሉ ከቅዳሴ በኋላ ይጋብዛሉ። ይህ ትውፊት በአብነት ትምህርት ቤቶች እስካሁን ድረስ አለ። ክቡራትና ክቡራን፣ ይህ ጉዳይ በዚህ መልኩ የማነሳው በህብረ ባህል ሸማ የተዋበችው ኢትዮጵያ ሀገራችን በሀገራቱን ማዕዘን ቢኬድ ቡሄን የመሳሰሉ በርካታ ባህላዊ ሁነቶች ያሉን በመሆኑ እነዚህን በሚገባ ሳይንሳዊ በሆነ መልኩ አጥንተን መጠበቅ እንዳለብን ለመጠቆም ፈልጌ ነው። እነዚህን መሰል ሁነቶች በህፃናት አእምሮ ፍቅርንና ወንድማማችነትን የሚያሰርጹና ለነገ ሀገር ተረካቢ ወጣቶች ሰላምንና ፍቅርን የሚያጎናጽፉ መሆናቸው ነው መገንዘብ ያለብን። እናትና አባት የሆንን ለልጆቻችን ከቤታችን ጀምረን የቀደሙ አባትና እናቶቻችን ያወረሱንን በጎ ትውፊት ራሳችን አውቀን ለማሳወቅ ጥረት ማድረግ ይገባናል። ንጹህ በሆነው የልቦናቸው ጽላት እነዚህን መሰል ማህበረሰብ በፍቅር የሚያስተሳስሩ ባህላዊ ሀብቶቻችንን ልናሳውቃቸው የግድ ይለናል። ዛሬ የምንኮራበትን ባህላዊ እሴት ጠብቀን ለተከታታይ ትውልድ ማሸጋገር ተቻልን፣ ነገ የሚኮራበት አገር ተረካቢ ትውልድ መፍጠር እንችላለን። በባህሉ የሚኮራ ትውልድ ከፈጠርን ልጆቻችን በዚህ በህብረ ባህል በተሞሸረች ኢትዮጵያ ሀገራችን ሰላምንና ፍቅርን የሚዘሩ ይሆናል። ከቤተሰብ ቀጥሎ አንዳንድ ጊዜ ከዚያ በበለጠ የልጆቻችንን አእምሮ በመቅረጽ ስራ ላይ የተሰማራችሁና ትልቅ
ድርሻ ያላችሁ የትምህርት ተቋማት በህፃናትና በወጣቶች የአእምሮ ግንባታ ላይ ጠንክራችሁ ስሩ። ከታች ከአጸደ ህፃናት ጀምሮ እስከ ዩኒቨርሲቲ ደረጃ ድረስ የትምህርት ደረጃ ድረስ የትምህርት ሙያ ላይ ያላችሁ ወገኖቻችን የእናንተ ልጆች ጨምሮ የመላ ማህበረሰባችን ልጆች መጻኢ ዕድል በእናንተ እጅ ላይ ነው ያለው። ስለዚህ ማየት ያስፈልጋል። የዛሬዋ ኢትዮጵያ የትናንት መምህራንና ተማሪዎች የስራ ውጤቶች ነን እኛ ማለት ነው አይደለም? እናስወቅስ ግን እንችላለን ማለት ነው። የዛሬዋ ኢትዮጵያ የትናንት መምህራንና ተማሪዎች የስራ ውጤት እንደሆነች ሁሉ የነገ አገራችን ደግሞ የዛሬ መምህራንና ተማሪዎች ውጤት እንደምትሆን ጥርጥር የለውም። ስለሆነም በባህሉ በማንነቱ የሚኮራ ሰው የሚያከብር አገሩን የሚወድ ከራሱ ጥቅም ይልቅ ለባልንጀራውና ለአገሩ ጥቅም መስዋዕትነት የሚከፍል ትውልድ መፍጠር በዋናነት ከትምህርት ተቋማትና ከመላ ህዝባችን የሚጠበቅ ወሳኝ የቤት ስራ ነው። ዛሬ ቡሄ የሚባል ባህላዊ ሁነት ባይኖረን ኖሮ በዚህ መልኩ መገናኘት ባልቻል ነበር። ነገም ሻደይ፣ አሸንዳ፣ አሸንድዬ፣ ሶለል፣ እንቁጣጣሽ፣ መስቀል የመሳሰሉት የባህላዊ ሁነቶቻችን ይበልጥ እንዲያቀራረቡን ከፈለግን በሚገባ አጥንተንና ተንከባክበን ከተቻለን እንደየአካባቢው ባህላዊ ሀብትና ነባራዊ ሁኔታ ከትምህርት ስርዓቶቻችን ጋር አሰናስለን ምክንያታዊ የሆነ ወደ ነፈሰው የማይነፍስ በራሱ የሚተማመን ለወገኑና ለሀገሩ መከታ የሚሆን እንደ ቡሄ ብርሃንን የሚሰብክ እንጂ የጥፋት መልክተኛ የማይሆን ትውልድን መገንባት ይጠበቅብናል። በዚህ ረገድ ለሚደረገው ጥረት ሚኒስቴር መስሪያ ቤታችን ከሚመለከታቸው አካላት ጋር ተባብሮ ለመስራት ቁርጠኛ አቋም ያለው መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ በመጨረሻም ሁላችንም ኮቪድ-19 በሀገራችን ብሎም በዓለማችን ላይ እያስከተለ ያለውን ጉዳት በውል ተገንዝበን ተገቢውን ጥንቃቄ ከማድረግ እና ሌሎችም እንዲጠነቀቁ ማስተማር እንዳለብን አደራ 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 እያል በዓሉ የበረከትና የስኬት የሰላምና የፍቅር እንዲሆን እመኛለሁ። የ2012 የቡሄ ክብረ በዓል በይፋ የተከፈተ መሆኑን እየገለጽ በመጨረሻ ለንጉሱና ለንግስቲቱ እንኳን ለልደት በዓላቸው አደረሳቸው። እንኳን አደረሰን። እነሱ ባይኖሩ እኛ እዚህ ጋር ላንኖር ነበር። እናመሰግናለን። መልካም በዓል።